جواي سلاسي على ماكف راياتشن بك عالو تنات قول بتا بفرياك زيابيرنا بفكر تاقلاج لك مزعمورتين يافراج لتالاك وتالكونا لسووش بقوف اللاقوت من اللاشين متسد كرسوسني اماكرش بيت كريستيانين مايتن تالكواتشن سووشن باودا يونجل سرجت ودى كرسوس برتي يامتان بقار عملكونا بك عالقن بتا لزدك بمليت بس اقا بچلو تاننا بتموكرو ياقلقلو بما برايت ساتفو يزدك لو تيامت وقوك زيابيرن اندي اكبرو مادرقن ادراشاتشن 7800 تيليغراف رود الكساندريا فيرجينيا زيب كود 22315 بسلك لتاغنيون لمتفلقو 240-461-8681 بتدولو تاغنيون اللاتشو يمن سماون كان زيابير املاكاتشن باركل ሁለተኛውን ክፍል እናያለን መንፈስ ቅዱስ በቤተ ክርስቲያን ውስጥ መንፈስ ቅዱስ በቤተ ክርስቲያን ውስጥ ምን ያደርጋል ብለን ካልን በዚህ ዘመን በቤተ ክርስቲያን ውስጥ እንዲሁም በዓለም የእግዚአብሔርን ገብራዊ ሐልወት ወይንም የመገኘቱን ህልውና በመግለጽ መንፈስ ቅዱስ ይሰራል መንፈስ ቅዱስ በቤተ ክርስቲያን ዛሬ ምን ይሰራል ካልን ቤተ ክርስቲያንኛን አይደለም በመካከላችን ምን ይሰራል ብለን ካልን የእግዚአብሔርን መገኘት ይገልጣል ታውቃላችሁ ወገኖቼ እኔና እናንተ ሰዎች በተሰበሰቡበት ውስጥ ስንገባ የእግዚአብሔርን የመገኘት ህልውና ይዘን እንደምንገባ ታውቃላችሁ ባለፈው ሳምንት ገረፍ አድርገን ያለፍነው ሐሳብ ነበር አይደለ የእግዚአብሔር የመገኘት ህልውናው ሊለያይ ይችላል አንዳንዴ ሞቅ ሊለን አንዳንዴ ሊቀዘቅዘን ይችላል ያ ጉዳዩ ችግሩ ያለው ከኛ እንጂ ከእግዚአብሔር አይደለም የእግዚአብሔር ጌጅ በየቀኑ የሚጨምር አይደለም ጌታ ይባርክ ወንድሜ ሰለሞን ቅድም ተናግሮታል አይደል እግዚአብሔር ምን አይልም አይለወጥም የኔ ጌጅ ነው የጨመረው የቀነሰው ወገኖቼ ህይወታችንን በቅድስና ካልኖርን እግዚአብሔርን በሚያስከብር መንገድ ካልኖርን የእግዚአብሔር የመገኘት ህልውና ባይሰማን ያስደንቃል እግዚአብሔር ክቡር ነው እግዚአብሔር ቅዱስ ነው መንፈስ ቅዱስ ቅዱስ ስለሆነ የእግዚአብሔርን የመገኘት ሁሉና በመካከላችን ሊገልጥ ካስፈለገው መቀደስ ያስፈልገናል በብሉይ ኪዳን እግዚአብሔር በሕዝቡ መካከል ከመገለጡ በፊት ሕዝቡ ምን ይሁንልኝ ብሎ ይል ነበር ይቀደስ ይል ነበር በተቀደሰው ሕዝቡ መካከል እግዚአብሔር ወርዶ ይታይ ነበር ሕዝቡ ባይቀደስ ሕዝቡ ቢወሰልት ግን ይቀስፍ ነበር እግዚአብሔር በብሉይ ኪዳን ወገኖቼ በእግዚአብሔር ፊት እንደሚገባን ሆነን ካልቀረብን የመገኘቱ ህልውና እንደሚገባ ላይሰማን ይችላል ለዚህ ነው ከሰው ሰው የሚለየው በአንድ ጉባኤቶች ውስጥ 10 ሰዎች ተቀምጠው 10ዎቹ ሲወጡ ሁሉንም በጠይቋቸው እኩል የመገኘቱ ህልውና ላይሰማቸው ይችላል አገኛችሁኝ ስለዚህ ሁልጊዜ ጥንቃቄ እናድርግ እግዚአብሔር በመካከላችን ነው እግዚአብሔር በመካከላችን ያለው ስለምን እንደሆነ ታውቃላችሁ ስለ ቃሉ ነው ከምንም በላይ ሁለትም ሆነ ሶስት በስሜ በተሰበሰባችሁበት በመካከል አለው ብሏል በመካከላችን ያለው ኢየሱስ በመካከላችን ያለው መንፈስ ቅዱስ ህልውናውን ይግለጥልን የእግዚአብሔር ቃል እንዲላል በበዓሉ በመጨረሻ በሆነው በታላቁ ቀን ኢየሱስ ቆመ ከፍም ባለ ድምጽ እንዲህ አለ ማንም የተጠማ ቢኖር ወደኔ ይምጣና ይጠጣ በኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ በውስጥ ይፈልቃል ይህም ያለው በርሱ የሚያምኑት ስለሚቀበሉት ስለመንፈስ ነበር ምክንያቱም ኢየሱስ ገና አልከበረምና መንፈስ አልተሰጠም ነበርና ብሎ ይናገራል ይህን ቃል የተናገረው ኢየሱስ ክርስቶስ ነው በበዓሉ በበዓሉ በመጨረሻው ቀን ኢየሱስ ጮክ ብሎ ምን አለ ማንንም የተጠማ ቢኖር ወደኔ ይምጣ እኔም የሚጠጣውን ሰጣዋለሁ መጽሐፍ እንዳለ ከሆዱ የህይወት ውሃ ወንዝ ይፈልቃል የህይወት ውሃ ወንዞች ይፈልቃሉ ስለ ወንዝ ጎርፍም ሆኖ ሊወጣ ይችላል አይደለ
የዳሪ 15 ቀን ወንድማችን ንጉሴ ቡልቻ ጥሩ አርጎ አስቀምጦልናል ጎርፍ እህ ወጡ የማያስፈልገውን ሁሉ ጠራርጎ የሚወጣ ጎርፍ ከህይወታችን ወንዝ ሊያወጣ ይችላል ጌታ ግን ዮሐንስ ምን አለ ይሄንን የተናገረው ስለማን ነው አለ ስለ መንፈስ ቅዱስ ነው ጌታ ኢየሱስ ገና አልከበረምና ምን አልወረደም መንፈስ አልወረደም ከቤተ ክርስቲያን ጋር መንፈስ ቅዱስ ልዩ የሆነ ቁርኝት አለው መንፈስ ቅዱስ በቤተ ክርስቲያን የሚለውን ሐሳብ ስንመለከት ሶስት የተቆራኙ ሐሳቦች አሉ የማይለያዩ አንደኛው የኢየሱስ ማረግ ሁለተኛው የመንፈስ ቅዱስ መውረድ ሶስተኛው ደግሞ ደቀ መዛሙርት ወንጌልን ይዘው መውጣት መንፈስ ቅዱስ በቤተ ክርስቲያን ብለን ካለ በቤተ ክርስቲያን መንፈስ ቅዱስ እንዲገለጥ ወይንም በሙላት እንዲወርድ ማን ማረግ ነበረበት ኢየሱስ ማረግ አለበት ምክንያቱም ኢየሱስ በ14ኛው ምዕራፍ ላይ ባለፈው ሳምንት እንዳየነው ምና እኔ ብሄድ ይሻላችኋል እኔም አብን ጠይቃለሁ በስሜ ማንን ይልካል ብሏል መንፈስ ቅዱስን ይልካል እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል ሊያረጋው ስላለው ነገር ነግሯቸው ነበር ከዛ ኢየሱስ ክርስቶስ ራሱ እየሄዱ መቼ ነው መንግስትን ስትመልሰው ሲላቸው አንድ መንግስት ህልውናው የሚታወቀው ንጉስ በመካከሉ ሲኖር ነው አይደለ ጌታ ኢየሱስ የእግዚአብሔር መንግስት በመካከላችሁ ናት ብሎ ሲል ንጉስ የሆነው ኢየሱስ በመካከል ስላለ ነው የሚገርማችሁ እኮ ንጉሱ አብሯቸው ሆኖ እነሱ ሌላ መንግስት ነው የሚናፍቁት የኢየሱስ መገኘት መንግስታችን ነው የእግዚአብሔር መንግስት በመካከላችን ናት የናዝሬቱ ኢየሱስ በመካከላችን ስላለ ያንንም ባሉት ጊዜ ምን አላቸው ኃይልን ሳትቀበሉ ከዚህ እንዳትወጡ ያ ኃይል ሲመጣ ታሪክ እንደሚለውጥ ነገራቸው ኢየሱስ ካረገ በኋላ በበዓለ 50 መጽሐፍ ቅዱስ እንደሚነግረን በሐዋርያት ሥራ ምዕራፍ 2 ላይ ማን እንደወረደ ይነግረናል መንፈስ ቅዱስ ወረደ መንፈስ ቅዱስ በ120ዎቹ ሰዎች ላይ እንደ ልሳን ሆኖ በላያቸው ላይ እንደወረደ ታላቅ ነፋስ እንደሆነ ከሌላ ሀገር ሰዎች ሁሉ የመጡ ሰዎች መጥተው የሚሰሙት ነገር እንደነበረ እግዚአብሔር ቃል ይነግረናል አይደል በኃይል የወረደው ያ መንፈስ ግን ያደረገው ነገር ነበር ደቀ መዛሙርቶቹ ምንን ይዘው እንዲወጡ አደረጋቸው ወንጌልን ይዘው እንዲወጡ አደረጋቸው ስለዚህ መንፈስ ቅዱስ በቤተ ክርስቲያን ብለን ስንል የኢየሱስ ማረግ የመንፈስ ቅዱስ መንጣት የሐዋርያትም ደግሞ ምንን ይዘው መውጣት ወንጌልን ይዘው መውጣት ወገኖቼ ኢየሱስ አርጓል በአባቱ ቀኝ ተቀምጧል እኔና እናንተን በዛ አስቀምጦናል ቅዱስ የሆነው መንፈስ ከኛ ጋር ለዘላለም ሊሆን ከሰማይ ወርዷል አይመለስም በእኛ ውስጥ አድሯል በእኛ ውስጥ ያደረው ያ ቅዱስ መንፈስ ሐዋርያትን ወንጌልን ይዘው በኃይል እንዲወጡ እንዳደረገ እኔና እናንተንም ይፈልጋል መንፈስ ቅዱስ በቤተክርስቲያን እርሱ ነው መንፈስ ቅዱስ በቤተክርስቲያን ይሄንን 3 ስቴፕ የሚሞላ ነው ለዚህ ነው መንፈስ ቅዱስ በመካከላችን ስላለ ዛሬ የወንጌልን አዝመራ የወንጌልን ዘር ይዘን የምንወጣው የወንጌልን ዘር የምንዘራው የተዘራም ደግሞ የወንጌል ዘር ካለ አጭደን ወደ ገትራው የምናስገባው ለምን ከመንፈስ ቅዱስ ጋር ልንሰራኛ ተመርጠናል እግዚአብሔር አብሯት እንድትሰራው የመረጣት ቤተክርስቲያንን ነው ጌታ ኢየሱስ ክርስቶስ እግር እጅ አፍ ሆና እንድትንቀሳቀስላት የፈለገው ቤተክርስቲያንን ነው እንዴት አርጌ አዛባለው አሳስታለው እንዳትል ደግሞ ምን ሆናት እሱ ራሱ መሪዋና አጋዥ ሆነ ቅዱስ የሆነው የእግዚአብሔር መንፈስ ጌታ መንፈስ ቅዱስ ስሙ ይባረክ ስለዚህ መንፈስ ቅዱስ በቤተክርስቲያን የሚለውን ሐሳብ ስንመለከት እነዚህን 3 ሐሳቦችን ማየት አለብን ሌላው መንፈስ ቅዱስ በቤተክርስቲያን የሚለውን ሐሳብ ስንመለከት መርሳት የሌለብን ነገር መንፈስ ቅዱስ ለምንድን ነው በቤተክርስቲያን ዛሬ ያለው ብላችሁ ካሰባችሁ አንድ ኦልቲሜት ጎል አለው ማንን ማክበር ክርስቶስ ኢየሱስን ማክበር መንፈስ ቅዱስ ጌታ ኢየሱስን ማክበር ከምንም በላይ ያስደስተዋል ትዝ ይላችኋል በኤማውስ የሚሄዱት መንገደኞችን ጌታ ኢየሱስ ካገኛቸው በኋላ በሉቃስ ወንጌል ምዕራፍ 12 ላይ እንደዚህ ይላቸዋል መንፈስ ቅዱስ እንዴት አድርጎ ጌታ ኢየሱስን እንዳከበረ ሲነግራቸው በመጽሐፍት ውስጥ የተጻፉትን ነገሮች በመግለጥ ነበር አይደል ያከበረው እናም በበው ምዕራፍ 24 ቁጥር 27
كدادلنا 44 نا 48 نا كموسينا كنبيات كله جمرو سلرسو بمصافو اللي تصافون ترجملاچو مان يسوع كريستوس لمان بإيماوس لميهدوس منغدنيوچ قطر 44 ارسوم كنانته غار سالو بموسي حقنا بنبيات بمزموراتم سلاني يتصافو كله يفصم زد يغبال بيي ينهركواچو قال يهن ناو علاچو በዚያን ጊዜ መጽሐፍን ያስተውሉ ዘንድ አይምሯቸው ምን አረጋላቸው ከፈተላቸው ክርስቶስን መከራ ይቀበል ዘንድ በሶስተኛውም ቀን ከሙታን ይነሳ ዘንድ እሚለውን ያለ ይቀጥላል አይምሯቸውን የከፈተው ግን ምን እንዲያስተውሉ ነው መጽሐፍን እንዲያስተውሉ በሁለተኛ ጴጥሮስ ምዕራፍ 1 21 ላይ ስነግ ምናገኛለን ትንቢት ከቶ በሰው ፈቃድ አልመጣምና ቅዱሳን ሰዎች በማን ተነተው بمنفس قدوس تنتهو من عرقود سعفود قدوسان سووش بمنفس قدوس تنتهو يسعفود ايونت عندنو منفس قدوس قدوسان سووشن سيندانا قالون سيصف يا دائرت يادرقاتشين ببرو مانن دياكبرون ببر ايسوس كرستوسن دياكبرون ببر داري منفس قدوس ببيتا كريستيان ايسوس كرستوسن قالون بمكلت ياكبروها ወገኖቼ የእግዚአብሔር ቃል ሲሰበክ የእግዚአብሔር ቃል ሲነገር የሰው ክብር ከመጣ ሩጡ ሽሹ እግዚአብሔር ሲከበር ክርስቶስ ኢየሱስ ከፍ ሲል ግን ያ ስፍራ መንፈስ ቅዱስ ያለበት ነው ሁለተኛ መንፈስ ቅዱስ ክርስቶስን በማወጅ ወይንም ደግሞ ለወንጌል ስብከት ኃይልን በመስጠት በቤተ ክርስቲያን ውስጥ ይገለጣል ወይንም ኢየሱስን ያከብራል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ ኃይልን ትቀበላላችሁ በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምን ትሆናላችሁ ምስክሮቼ ትሆናላችሁ ወገኖቼ ስለ ጌታ እኮ ምስክር መሆን ምን ይችላል የመንፈስ ቅዱስን ኃይል ስንቀበል ነው መንፈስ ቅዱስ ካረዳን አይሆንም መንፈስ ቅዱስ ደግሞ በእውነት ክርስቶስ ኢየሱስን ማክበር ከፈለግን ከኛ ጋር ይተባበራል ኃይልን በመስጠት ክርስቶስን መግለጥ ተግባሩ ነው ስራው ነው እግዚአብሔር ስሙ ይክበር ሶስተኛ የክርስቶስን አዲስ ህይወት በመስጠት ወይንም ዳግም ልደትን በመስጠት በቤተክርስቲያን መንፈስ ቅዱስ ኢየሱስን ያከብራል ሰው በክርስቶስ ኢየሱስ ሲያምን ምን ያገኛል የዘላለም ህይወትን ዳግም መወለድን ያገኛል አይደለም ዳግም መወለድ አለበት አይደለም ዳግም የሚወለደው ግን ከምንድን ነው ከመንፈስ ነው ከመንፈስ ቅዱስ ነው ለዚህ ነው ዮሐንስ ወንጌል ላይ ታስታውሳላችሁ ለኒቆዲሞስ ኢየሱስ ክርስቶስ ሲነግረው አንተ አይሁድ መምህር ሆነ ይሄን አታውቅምን ሰው ዳግም ካልተወለደ በቀር የማንን መንግስት አይወርስም የእግዚአብሔርን መንግስት አይወርስም ከመንፈስ የተወለደ መንፈስ ነው ከመንፈስ የተወለደው ሁሉ እንዲሁ ነው ያለ ይናገራል አይደለ ስለዚህ ላቸዋል ከስጋ የተወለደ ስጋ ነው ከመንፈስ የተወለደ ግን መንፈስ ነው ዳሬ መንፈስ ቅዱስ በቤተ ክርስቲያን ውስጥ ኢየሱስ ክርስቶስን እንዴት ያከብራል ለሰዎች ዳግም ልደትን በመስጠት ያከብራል እንደዚሁም ደግሞ አማኞችን በመቀደስ መንፈስ ቅዱስ በቤተ ክርስቲያን ውስጥ ኢየሱስ ክርስቶስን ያከብራል ወዳጆች ሆይ አሁን የእግዚአብሔር ልጆች ነን ምን እንደሆነን ገና አልተገለጠም ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱንም እንደምንመስል እናውቃለን ዎ ሃሌሉያ እግዚአብሔር ስሙ ይክበር መንፈስ ቅዱስ ዛሬ በቤተ ክርስቲያን ኤፍሬምን የሚቀድሰው ክርስቶስ ኢየሱስን እንድመስል ነው ዛሬ በቤተ ክርስቲያን እህቴን ወንድሜን እናንተን የሚቀድሰው ክርስቶስ ኢየሱስን እንድትመስሉ ነው ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና እኛ ከዘመናት በፊት በእግዚአብሔር ዘንድ አስቀድመን የተወሰነው የልጁን መልክ እንድንመስል ነው እግዚአብሔር በምን ይደሰታል በልጁ ይደሰታል በልጁ ያዳናቸውን ደግሞ ማንን እንዲመስሉ ይፈልጋል ልጁን እንዲመስሉ ይፈልጋል ወገኖቼ በዚህ ቅስፈት ጌታ ኢየሱስ ቢገለጥ
እርሱ እንደምንመስል ነው የምናውቀው መንፈስ ቅዱስ ግን እለት እለት እኛን እየቀደሰ እርሱ እንድንመስል በቤተ ክርስቲያን ዛሬም ክርስቶስን በማክበር ይሰራ የመንፈስ ቅዱስ ሥራ በቤተ ክርስቲያን ውስጥ ብዙ ዘርፍ አለው ብዙ በብዙ ልንከፍለው እንችላለን በስጦታው ልንከፍል እንችላለን መንፈስ ቅዱስ ቤተ ክርስቲያንን ውበት በመስጠቱ ላይ ኢቨን በተፈጥሮ ውስጥ ባለው ውበት በመስጠት ላይ ያለው ልናይ እንችላለን ዛሬ ግን አንዱን ሐሳብ ነው የምናነሳው ከጊዜ አንጻር እሱም በደህንነት ላይ ያለውን ድርሻ እስቲ ለማየትን ሞክር ወደ 8 ነጥቦችን እናያለን ጊዜ ካልበቃን አራትም ላይ እናረጋለን ስላላያችሁት አትቸገሩ አይዟችሁ ኦኬ አንደኛ መንፈስ ቅዱስ በደህንነት ላይ ያለው ድርሻ ምንድነው በነገራችን ላይ ነው ለናገረው ወአልጣጣ መጀመሪያው እንዳታንቆኝ ሰው በራሱ መዳን አይችልም ሰው በራሱ መዳን አይችልም ሁለት አይነት ሰዎችን በጉባኤ ውስጥ በተማጡ በትምርት ደረጃቸው በመረዳት ደረጃቸው እኩል ደረጃ ላይ ያሉ ሰዎችን በተማጡ አንድ አይነት ወንጌልን ካንድ መድረክ ላይ ሰምተው አንዱ ሊድን አንዱ ላይድን ይችላል አንዱ ወደ ጌታ ሊመጣ አንዱ ወደ ጌታ ላይመጣ ይችላል አንድ አይነት መልእክት ነው ተሰጣቸው ይህ ለምን ሆነ ብላችሁ ካላችሁ ሰዎቹ ለመንፈስ ቅዱስ ያላችሁ የመከፈት መጠን ይመስለኛል መንፈስ ቅዱስ የሰዎችን ከመቱበት ሬሳ ከሆኑበት ነገር ሊነቀንቃቸውና ሊያስነሳቸው ይገባል የቀሰቀሳቸውና ያስነሳቸው ያ መንፈስ መስማት እንዲጅሉ የጆሮአቸውን መክፈት መቻል አለበት ያን ጊዜ ላይ ለሰሙት ወንጌል ምላሽን መስጠት ሲችሉ መንፈስ ቅዱስ የደህንነትን ሥራ በሕይወታቸው ይሰራል አገኛችሁ የዛ እድል ባለቤቶች ስለሆነን እግዚአብሔር ስሙ ይክበር ከሞትንበት የእግዚአብሔር ነገር ምንም ካልገባን ነገር ላይ ቀስቅሶ ስላመጣን እግዚአብሔር ይባረክ አንድ እግዚአብሔር ሰው ሲሰብክ ምን አለ አንድ የሞተን ሰው ተሸክመው ሲሄዱ ከበደና እንዴት ነው ብራዘር ስለው እንዴ ሐሳቡን በእኛ ላይ ጥሎ አለ እኛ እንደዛ ነበርን ወገኖቼ ሐሳባችንን ጀስት ወጥ አፈር በሆነች ወደምን ገባ አባት ላይ ጥለን በቃ ዘፍ ብለናል የጌታ ድምጽ ለኛ ፎረን ነው ምናልባት የማናውቀው ቋንቋ ነው አይገባንም እግዚአብሔር ግን ራራለን እግዚአብሔር ግን ተጠነቀቀልን እግዚአብሔር ግን በቅዱስ መንፈሱ ቀሰቀሰ መንፈስ ቅዱስ ቀስቅሶ ዳግም ልደትን ሰጠን ለዚህ ነው ለኒቆዲሞስ ግራ የገባው ኢየሱስም መልሶ እነት እነት ለሃለው ሰው ዳግም ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ኒቆዲሞስም ምድርን ነው የሚያስበው አልገባውም የሰማዩ ምስጢር ኒቆዲሞስም ሰው ከሸመገለ በኋላ ሊወለድ ይችላልን ሁለተኛ ወደ እናቱ ማህፀን ገብቶ ሊወለድ ይችላልን አለው ኢየሱስም መልሶ እንዲህ አለው እነት እነት ለሃለው ሰው ከመንፈስ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ከስጋ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው ዳግም ልትወለድ ያስፈልጋል ስላልኳት አድንቅ አሁን ተመልከቱ አን ላስት ዊክ ላይ አንስተን የነበረው ነገር መልሽ ላስታውሳችሁ ፈልጋለሁ በአዲስ ኪዳን ላይ ያለውን የመንፈስ ቅዱስን ሥራ ለመረዳት ማንን ዳራ ማረግ አለብን ብለን ነበር ወይንም ደግሞ እንደ ታሪካዊ መረጃ መጥቀስ አለብን ብለን ነበር ብሉይ ኪዳን መንፈስ ቅዱስ በመንድነው ብሉይ ኪዳን ላይ ያሉ ሰዎች የሚያስተውሱት በነፋስ በሳት በዛ ነው አይደለ አሁን ይህ የህግ መምህሩ ይገባዋል ኢየሱስ የሚያወራው ኑማ ላስት ዊክ አንስተናል አይደለ እሱን ሐሳብ ምን ይለዋል ነፋስ ወደሚወደው ይነፍሳል ድምጹን ትሰማዋለ ነገር ግን ከወዴት እንደመጣ ወዴትም እንደሄድ አታውቅም ከመንፈስ የተወለደም ሁሉ እንዲሁ ነው ከመንፈስ ቅዱስ የመወለዳችን ምስጢር ምድራዊ በሆነ ቋንቋ ልንረዳው አንችልም ራፉት
أني داقم مولدين نجي يمهوكو داقم يمولدين مستر كمنفس يمولدين مستر عيقا بعنيم مكناتهم بكزيابير يتسرى ملكو تاوي مسترنو انديت وددن انيان وغنوشي ألاتوش إيالن وددن يما يقبانن سفرا ستن مان منفس قدوس منن اندن الرداب مارك يا كريستوسن يمسك السرا اندن الرداب مارك يا كريستوس يمسك السرا ساو بمدراوي بخونو عمرو لي الرداو ايشلم منفس قدوس كار رداو يعني مستر بساو لبوناوس اندي قلت امي ادرقو منفس قدوس نو يساوليش بمنفس قدوس عقل قلوت الناسرا داقم يولدال يزال عالم هيوتن يكبلال انديهم متادسن يعقين يعني اندام هراتو بذات لاديس لودات بميهون متاد ابننا بمنفس قدوس بمتادس عدانن انجي انيا سلادر رقنو صدق نقر سرايد اللهم بلو بتيتو مرافسوس كتر عمستلاي يكزيابير قالي نقرنا هلتين يا منفس قدوس بأمان يوشوست يادرال يساول جوش بمنفس قدوس وست خادر خال منفس قدوس خالات در باتشو بقر يكزيابير لجوش مهونا يجون عقين ياشون لتك أبالوس بسمو لميامنوس لأنرسو يجزاهر لجوت يهون زين سلطان السلطان شيء لا لذا. جيت هاي يسوع كرستوس إن عندنك قبل يردان منفس كدوس أرسون بتك قبل إن جدي داعم لذات إن سلطة عاد الرجوع نجار بينور بنياوس تني عدره. جزاهر سمي بارك. بنياوس عدره. منفس كدوس بامان يوتشوس يادرا. يه يدهن النت سرانو. لازال عالم نودك ما عدره. جداوي عدلهم. ይሄንን ምጽፉ ኖት ካላችሁ ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ሮሜ ምዕራፍ 8 9 እና 11 እንደዚሁም አንደኛ ቆሮንቶስ 3 16 አንደኛ ቆሮንቶስ 6 19 እስከ 20 ያለውን ማየት ትችላላችሁ ምናልባት ቆሮንቶስ 3 16 ላምብ የእግዚአብሔር መተመቅደስ እንደሆናችሁ አታውቁምን የእግዚአብሔር መንፈስ እንደሚኖርባችሁ አታውቁምን ብሎ ይናገራል አታውቁም ምን ብሎ ሲናገር አውና አይመልሳለው ማለት አይደለም መጽሐፍ ቅዱስ ያነጋገር ነው አታውቁም ምን ደ እንደማለት ነው አይደል ደ ደ አይደል ምን ነው ያባባል አለን አይደል ጥያቄ ነው ኦቀው መንፈስ ቅዱስ ባንተ ውስጥ እንዳደረ ባንቺ ውስጥ እንዳደረ አታውቂም ምን የእግዚአብሔር ምንድነሽ ማደሪያ ነሽ እግዚአብሔር ስሙ ይባረክ ሶስተኛ መንፈስ ቅዱስ ያጠምቃል ወገኖች የእግዚአብሔር ቃል አንዲት ጥምቀት አለች ይላል አይደለ ያቺ ጥምቀት ምን አይነት ጥምቀት ናት እኛ በክርስቶስ ኢየሱስ ያመንን ጊዜ እግዚአብሔር በቅዱስ መንፈሱ አጥምቆን ካካሉ ጋር ያገናኘን ጥምቀት ናት በምድር ላይ ሁለት አይነት ቤተክርስቲያን ነው ያለው አንደኛው ዩኒቨርሳል የሆነችው ቤተክርስቲያን በዛ ውስጥ አባላቶች ምን እንደናቸው አማኞች ብቻ አባላት የሆኑባት ስውር የሆነችው ቤተክርስቲያን ማለት ነው በክርስቶስ ኢየሱስ ያመኑት ሁሉ የሚገቡባት አንዲት አካል ከክርስቶስ አካል ጋር አንድ የምንሆንባት አለች ሁለተኛዋ ሎካል ቤተክርስቲያን ናት ሎካል ቤተክርስቲያን አሁን እንደምንሰበሰብባት ያለችው ቤተክርስቲያን በሁለቱ መካከለ ያለው ትልቁ ልዩነት ምንድነው መሰላችሁ በሎካል ቤተክርስቲያን ውስጥ ምን ሊኖር ይችላል ያልዳነ ሰው ሊኖር ይችላል በዳት ዩኒቨርሳል በሆነችው ቤተክርስቲያን ውስጥ ግን ምን አለ ሁሉም የዳኑ ያመኑ ናቸው በክርስቶስ ኢየሱስ በመንፈስ በማመናቸው በመንፈስ ቅዱስ ተጠምቀው ለአካሉ የተደረጉ ናቸው እኔ በውሃ ለንሳ አጠምቃቸዋለሁ የጫማውን ጠፍር ልፈታ የማይገባኝ እርሱ በመንፈስ ቅዱስና በምን ያጠምቃቸዋል ብሎ ተናገረው በሳት ያጠምቃቸዋል ይሄ በመንፈስ ቅዱስና በሳት እሳት የማጥላት ባህሪ ነው አይደል ያለው ያነጻል ያጠራል ቅዱሳን ያደርጋል ያ መንፈስ ቅዱስ ወደ ሰዎች ህይወት ውስጥ ሲመጣ የማጥራት የማንጻትን ስራ እንደሚሰራ ያመለክታል ለዚህ ነው በሱ ነጽተን ተጠምቀን ያካሉ አባል ስንሆን የሚሆነው ነገር ምን እንደሆነ ታቃላችሁ ከንግዲህ ወዲህ ምን የለም አይሁድ የለም የግሪክ ሰው የለም ባሪያ የለም ጨዋ የለም ሁላችንም ምንድነን
በመንፈስ በአንድ መንፈስ አካል እንድንሆን ተጠምቀናልና ሁላችንም አንድ መንፈስ ጠጥተናል ይላል አይደል ቆሮንቶስ 12:13 ላይ ሁላችንም አንድ መንፈስ ተጠምቀን አንድ መንፈስ ጠጥተን የምኑ አባል ሆነናል ያካሉ አባል ሆነናል ስለዚህ መንፈስ ቅዱስ ያጠምቃል እኛን ከክርስቶስ አካል ጋር ለማድረግ ሌላው መንፈስ ቅዱስ ያትማል ይሄ መንፈስ ቅዱስ የሚያትመው እግዚአብሔር እኛ የርሱ መሆናችንን መለያው ነው ስለ ማህተም ባለፈው ሳምንት አንስተን ተናግረናል ዳሬም ደግሜ ብናገረው አትሰለችም በያስባለሁኝ በጥንት ጊዜ ነገስታት ደብዳቤ ጽፈው ለሌላ ነገስት ሲልኩ ይሄ በዋክስ ውስጥ ነገስ ንጉሱ ብቻ ያለው ቀለበት አለ በዛ ቀለበት ተነክሮ ደብዳቤው ይታተማል አይደል ሲል ይሆናል ታትሞ ይሄዳል የሚከፈተው የት ሲደርስ ነው የታዘዘለት ንጉስ ጋር ሲደርስ ነው ንጉሱም ሲያዩ ማህተሙን ሲመለከት ምን መሆኑን ያውቃል ከማን እንደመጣ ያውቃል ወገኖቼ መንግስተ ሰማይ ስንወጣ እዛ ስንሄድ ለመላእክት እንግዳ ምን ሆን እንዳይመስላችሁ መንፈስ ቅዱስ ነው ያተመ እግዚአብሔር መንፈስ ቅዱስ ያጥማል በደህንነት ሥራ ውስጥ መንፈስ ቅዱስ ዳግም ልደት ብቻ አይደለም የሚሰጠው መንፈስ ቅዱስ ምንድነው አማኞችን ማዳን ብቻ አይደለም ማጥመቅ ብቻ አይደለም አጥሞ የእግዚአብሔር መሆናቸውን ሲልድ አድርጎ ያስቀምጣል ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር ከዚህ ዓለም እንድታወጣቸው አይደለም በዚህ ሆኖ ግን እንዲጠበቁ ነው አለ አይደለ እንዴት ነው የሚጠብቀን በቅዱስ መንፈሱ በማተም ሃሌሉያ ዓለምኛን መልሳ ክሌም ልታረገና አትችልም በሷ ውስጥ ስለተመላለስን ዋው ነው ወይ እኔኮ መንፈስ ቅዱስ የታተምኩ ነኝ እግዚአብሔር መንፈስ ቅዱስ ለዘላለም የኔ ብሎ ያተመኝ ነው እግዚአብሔር ስሙ ይባረክ አራተኛ መንፈስ ቅዱስ ያትማል ምናልባት ይሄንን ጥቅስ ከፈለጋችሁ አንዱን ላንብበው ሁለተኛ ቆሮንቶስ 1:22 ላይ ደግሞ የታተምንበት የመንፈሱን መያዣ በልባችን የሰጠን ማን ነው እርሱ ነው ብሎ ሲናገር ይናገራል ሌላው ደግሞ ሮሜ 8:16 ላይ ምን ይላል የእግዚአብሔር ልጆች መሆናችንን ያ መንፈስ ከመንፈሳችን ጋር ሆኖ ምን ያደርጋል ይመሰክርልናል የእግዚአብሔር ልጆች ነን ወገኖቼ ያ መንፈስ ከመንፈሳችን ጋር ይመሰክርልናል የእግዚአብሔር ልጅ አይደለህም ቢለን እንኳን መንፈሱ ያለኝ ነኝ እግዚአብሔር ስሙ ይባረክ ሌላው መንፈስ ቅዱስ ደግሞ ይሞላናል የመንፈስ ቅዱስ ሙላት የመንፈስ ቅዱስ ሙላት በሁለት ዋና ዋና ክፍሎች ናቸው የሚከፈሉት አንደኛው የእግዚአብሔር ቃል መንፈስ ይምላባችሁ እንጂ በምን አትስከሩ ይላል በወይን ጠጅ አትስከሩ ይምላባችሁ ከተባለን ምን ማድረግ አለብን መሞላት አለብን መንፈሳዊ እድገትን ነው የሚያሳየው ከመንፈሳዊ እድገታችን አንፃር እለትለት የመንፈስ ቅዱስ ሙላት በምን መኖር አለበት በህይወታችን መኖር አለበት እኛን የሚመራን አሁን ኮምፔር ያደረገበትን አስተውሉ ከመጠጥ ጋር ነው አይደለ እንጂ ወይን ጠጅ አይምላባችሁ ብሎ ካለ ወይን ጠጅ የሞላበት ሰው እንዴት እንደሚሄድ አይተናል ባናይም ሰምተናል አይደለም እንዴት እንደሚያወራም እናውቃለን በጣም ደግሞ የሀገራችን ሰዎች ብልሆች ናቸው ሆድ ያባውን ምን ያወጣዋል ብለውናል በቃ በሆድ ውስጥ ያለውን ሁሉ እናውቃለን ምን ሲሆን ወይን ጠጅ ሲሞላበት መንፈሳዊ እድገታችን ግን የሚታየው በመንፈስ ሙላት ነው ስለዚህ መንፈስ ይሙላባችሁ መንፈስ ከሞላበት አካሄድህን አይቼ እለያለሁ ይሄ ሰው የተቀደሰ አካሄድ ነው የሚሄደው ንግግርህን አይቼ እለያለሁ ይሄ ሰው ካንደበቱ የሚወጣው ቅዱስ የሚያንጽ ቃል ነው ለምን የሞላው መንፈስ ነው አያችሁት መንፈሳዊ እድገት ለዚህ ነው ለዚህ መንፈስ ቅዱስን እንድንሞላ ያስፈልገናል እግዚአብሔር ይርዳን በማለዳ ተነስተን ስንበረከክ ቃሉን ስናነብ ያ መንፈስ ይምላብን ያ መንፈስ ይብዛልን ከዛ በኋላ እንደማንም ሰው አይደለንም አንቺ እንደው አነጋገርሽ ይለያል መንፈሱን ይሞላት ገብቷችኋል ሌላው መንፈስ ቅዱስ ለአገልግሎት ሰዎችን በመለየት ይሞላል ትስላችሁ ከነበረ እንዳትናገሩ ተብለው ሐዋርያቶቹ ታፍነው በነበረበት ጊዜ መንፈስ ቅዱስ በኃይል በወረደ ጊዜ ሞላባቸው አይደለ ምን አደረገ በኃይል ወጥተው ተናገሩ ሌላው ለአገልግሎትም ለመለየት መንፈስ ቅዱስ በሰዎች ላይ ሞላል
አውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከት ይላል። አገልግሎት ነው አይደለ? መንፈስ ሞላበትና ትኩር ብሎ ሲመለከት መለየት ቻለ። ወገኖቼ የፈለጋችሁትን ትኩር ብላችሁ ብትመለከቱ እንደው ያ መንፈስ መጥቶ ካልሞላችሁ ላትለዩት ትችላላችሁ። ያ መንፈስ ግን የመጣ ጊዜ በኃይል የመጣ ጊዜ ትኩር ብላችሁ ስታዩ ትለያላችሁ። ይህ የመለየት መንፈስ ለቤተ ክርስቲያን ይብዛ። ሃሌሉያ። እግዚአብሔር ያብዛልን። ይህ ክፉን ከበጎ እንድንለይ ያ መንፈስ መጥቶ ሊሞላን ያስፈልገናል። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበር። ብዙም ህዝብ ወደ ጌታ ተጨመሩ። አንዳንድ ጊዜ ሐዋርያት ሥራን ስትመለከቱ የሰዎችን ያገልግሎት ነገር የሚያሳይ ቀምጠው በምንድን ነው? መንፈስ ቅዱስ በሞላበት ነው። መንፈስ ያለባቸውን እንኳን ለድቁና እንኳን ሲመረጡ ትላቸዋል። መንፈስ ያለባቸው የሞላባቸው። ሃሌሉያ። ያ መንፈስ ደግሞ ያለ መሰፈር ተሰጥቶናል። ምንድን ነው የሚያስፈልገው? መጠማት። አሁን ስለጠማኝ ልብ ተመልከቱ። ጠጥቼ እረካለሁ። ታውቃላችሁ ወገኖቼ፣ ያንን መንፈስ ከተጠማን ስንንበረከት እግዚአብሔር ይሰጠናል። ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ትዝ ይላችኋል ያለው እንትን አባት ልጁ ዳቦ ቢለምነው ምን ይሰጠዋል ወይ? ድንጋይ ይሰጠዋል ወይ? እንቁላል ቢለው እባብ ይሰጠዋል? እፉኝት ይሰጠዋል ወይ? በሰማይ ያለው አባቷችሁ ለሚለምኑት እንዴት አብልጦ ቅዱስ መንፈሱን አይሰጣቸው ነው የተባለው። ወገኖቼ በመንፈስ ቅዱስ ለመሞላት እኛ የታደልነን ይብዛልን። እንደውም ስለ እሱ ብንጸልይ ይሄ ቦታ ይነዳል። ሰው ሰዓት አደጋ ሳይመጣ ወደሚቀጥለው ለለፍ። መንፈስ ቅዱስ ይመራል። መንፈስ ቅዱስ ይመራል። አማኞች በመንፈስ ቅዱስ ተሞልተው እንዲመሩ የእግዚአብሔር በጎ ፈቃድ ነው። ነገር ግን ላለው በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። በመንፈስ ብንኖር በመንፈስ ደግሞ ምን እንላለን? እንመላለሳለን። ስድስተኛውን ተናገርኩ። ሰባተኛ መንፈስ ቅዱስ ኃይልን ይሰጣል። ወገኖች የዚህ ዓለም ኑሮ አንዳንዴ አያደክማችሁም? እኔ ምን እንደሚያደክመኝ ልንገራችሁ። ስራ አያደክመኝም፣ የስራ ሩቲን ግን ያደክመኛል። ስራ የኃጢአት ውጤት ነው ብላችሁ የምታምኑ ካላችሁ እነግራችኋለሁ፣ ስራ የኃጢአት ውጤት አይደለም። ለአዳም እና ለሔዋን ስራ እንዲሰሩ የተሰጣቸው ከውድቀት በፊት ነው አይደል? ሰርተን እንድንኖር እግዚአብሔር ይፈልጋል። ለዚህ ነው የማይሰራ አይብ ላይ የተባለው። ምናልባት እኛም ሀገር ኮሚኒዝም ተው 17 ዓመት የተንገዳገደው ያችን ጥቅስ ሳያስበው ስለጠቀሰው ሊሆን ይችላል። የእግዚአብሔር ቃል ነው የማይሰራ አይብ ላ የኮሚኒዝም ፕሪንስፕል አይደለም፣ የእግዚአብሔር ቃል ነው። የማይሰራ ምን አይበል አይብ ላ ግን ጠዋት ፀሐይ ሳይወጣ ስትወጡ፣ ፀሐይ ጠልቆ ስትገቡ ከጌታዬ ጋር ያለኝን የናፍቆት ጊዜን ሲሻማብኝ ወገኖች አይመችም። ከዚህ የተነሳ ኃይሉን እናፍቃለሁ፣ ኃይሉን እጠማለሁ። ምክንያቱም ያለ እርሱ ኃይል ስራውንም የመስራት አቅም የለኝም። ያንን ኃይል ፈልገን ግን ስንንበረከት እርሱ ኃይልን ይሞላናል። ወገኖች የመንፈስ ቅዱስ ኃይል በአማኞች ህይወት ውስጥ ሲመጣ የድል ኑሮ መኖርን እንጀምራለን። ወገኖች ይሄ እንትን አይሆንም። ስራ መስራታችን ከጉልበት ጋር አይስተካከልም። መንፈስ ቅዱስ ኃይልን ሲሞላን ፍሬያማ የሆነ ስራ መስራት እንችላለን። ሰዎች በምንሰራው ስራ እንኳን ፍሬውን ማየት ይጀምራሉ። ታውቃላችሁ ይሄ በስጋዊ ስራ መንፈስ ቅዱስ ኃይሉ ይሄን ያህል ካደረገ መንፈሳዊ የሆነውን የእግዚአብሔርን ነገር ለመስራት እንዴት የእርሱ ኃይል አያስፈልገን? የመንፈስ ቅዱስ ኃይል በስጋ ሳይሆን በመንፈስ የሚሰራው ስራ ላይ ትልቅ የሆነ አስተዋጽኦ አለው። ስምንተኛ ጨርሻለሁ፣ አምስት ደቂቃ ውስጥ መንፈስ ቅዱስ ያትማል። መንፈስ ቅዱስ ማተም ብቻ ሳይሆን አትሞ በውስጣችን ያደረው ያ መንፈስ እኛን ያስተምረናል። ጌታ ኢየሱስ ክርስቶስ ሲናገር ስምንተኛ ያስተምራል ነው፣ ያትማል ስህተት ነው፣ ማተሙ ላይ ወጥቷል።
ጌታ ኢየሱስ ክርስቶስ ሲናገር እኔ በሄድ ይሻላችኋል ያ መንፈስ በመጣ ጊዜ ምን ያደርጋችኋል ብሎናል ወደ እውነት ሁሉ ይመራችኋል እኔ ነገርኳችሁን ያስታውሳችኋል ምን ያረጋችኋል ያስተምራችኋል ብሎ ይናገራል አባስም የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል እኔም የነገርኳችሁን ሁሉ ያስታውሳችኋል መንፈስ ቅዱስ ዳግም ልደት ይሰጣል መንፈስ ቅዱስ በአማኞች ውስጥ ያድራል መንፈስ ቅዱስ ያጠምቃል መንፈስ ቅዱስ ያትማል መንፈስ ቅዱስ ይሞላል መንፈስ ቅዱስ ይመራል መንፈስ ቅዱስ ኃይልን ይሰጣል መንፈስ ቅዱስ ያስተምራል ወገኖቼ በክርስቶስ አምነን ስለዳንን ብቻችንን አይደለንም ያዳነን ጌታ በራሱ ለዘላለም ደግሞ ለእርሱ ተጠብቀን እንድንኖር በራሱ አትሞናል እንጸልይ